አንተ ልጄ ስትመረቅልኝ ካብ ያሰርጄ ትከሻለህ አይ አድርገ የናት ወጉላ ሳይየማ ያን ሁሉ ደክመሽ አንድ ሜትር መስላል ያረፍሽ እኛ ግን እዚህ እንዴት እንደምን ነው ታይማ ዝም ብዬ ሳስበው የተሳሳተ የህይወት ፍልስፍና ተከተል ይመስለኛል። የኔ ገላ በላቢያጆ ካልሆነ ዝም ብሎ አይለቅም። ግልፍጥ አንተ ልጄ ስትመረቅልኝ ካብ ያሰርጄ ትከሻለህ አይ አድርጌ የናት ወጉላ ሳይየማ ያን ሁሉ ደክመሽ አንድ ሜትር መስላል ያረፍሽ እኛ ግን እዚህ እንዴት እንደምን ነው ታይማ ዝም ብዬ ሳስበው የተሳሳተ የህይወት ፍልስፍና ተከተል ይመስለኛል። የኔ ገላ በላቢያጆ ካልሆነ ዝም ብሎ አይለቅም። ግልፍጥ